የሀገር ሉዓላዊነትን ለማረጋገጥ ህይወታቸውን እየከፈሉ ለሚገኙ የሀገር የመከላከያ ሰራዊት አባላት እየተደረገ ባለው ድጋፍ የፌዴራል አነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪ ማስፋፊያ ባለስልጣን አመራርና ሰራተኞች ለሀገር መከላከያ ሰራዊት ደም ለግሰዋል። በመርሃ ግብሩ ላይ የተገኙት የባለስልጣኑ ዋና ዳይሬክተር አስፋው አበበ የባለስልጣኑ አመራርና ሰራተኞች ከዚህ ቀደም ከ1 ሚሊዮን ብር በላይ የሚሆን የአንድ ወር ደሞዛቸውን ድጋፍ ማድረጋቸውን ገልጸው ለመከላከያ ሰራዊቱ የሚደረገው ድጋፍ ተጠናክሮ ይቀጥላል ብለዋል። ኢኮኖሚና መከላከያን መነጣጠል አንችልም፣ ሰላምን መነጣጠል አንችልም። ስለዚህ ኢኮኖሚያችን እንዲገነባ ሰላማዊ የሆነ የኢንዱስትሪ ሰላም እንዲኖረው መከላከያ ሰራዊታችን መደገፍ ልክ የአነስተኛ መካከለኛ አምራቾችን የመደገፍ ያህል እንቆጥረዋል። ሰራተኞቻችን፣ አመራሮቻችን በሙሉ ደም በመለገስ ቀደም ሲል የአንድ ወር ደሞዝ በመስጠት ቀጣይ ደግሞ ያለንን ቤት ውስጥ ያለንን ቁሳቁሶች ጭምር አውጥተን ለአምራች ዘርፍ ለሚደግፈው ሰላምን ለሚያረጋግጠው የመከላከያ ሰራዊታችን ከጎን መቆማችንን ማሳያ ትልቁ እድል ነው ብዬ ነው የምወስድ። በዚህ ወቅት የሚደርሰውን የኢኮኖሚ ጫና ለመቀነስ ሁሉም በተሰማራበት የስራ መስክ ውጤታማ ስራ መስራት ይገባልም ነው ያሉት። ለሀገር እንድትቆም ሊያደርጉ ከሚችሉ ኢኮኖሚ ውስጥ መሰረቱ ይሄ ነው። ከግብርናው ጋር ተያይዞ የማኑፋክቸሪንግ ኢንዱስትሪ ማደግ ካልቻለ አገር ምንጊዜም የሌሎች ሀገር ውጤቶችን የምትጠብቅ ትሆናለች። ስለዚህ የእኛ ሀገር ኢትዮጵያ እንግዲህ ትልቅ ትኩረት ሰጥተን የምንሰራው በራሷ ምርት የምትኮራ፣ በራሷ ምርት የምትበለጽግ አገር እንድትሆን ነው። ደም የለገሱ የባለስልጣኑ ሰራተኞች እንደገለጹት ህይወቱን ሰውቶ የሀገርን ሰላምና ሉዓላዊነት ለማስከበር በግንባር ላለው የመከላከያ ሰራዊት ያላቸውን አክብሮትና ደጀንነት ለማረጋገጥ በሁሉም መልኩ ከጎኑ እንቆማለን ብለዋል። ለሀገር መከላከያ በተለያየ መንገድ ድጋፍ ማድረግ እንዳለብን ይሰማናል። የወር ደሞዛችንንም ሰጥተናል። ድጋፎችን ለማሰባሰብ በዝግጅት ላይ ነን። ይህንን በማድረግ የበኩላችንን መወጣት እንችላለን ማለት ነው። መከላከያ ህይወቱን ነው የሚሰጠው። እኛ ደግሞ ቀላል ነገሯን ያው ደም ነው እየሰጠ ነው ያለ ነው እና እቺ በጣም ቀላል ነገር ናት። ስለዚህ ይህንን አጠናክረን መቀጠል፣ በቀጣይም ማንኛውም ግዳጅ ለመወጣት ያው በበኩሌ እኔ ዝግጁ ነኝ። ሀገርን ከገባችበት የህልውና አደጋ መታደግ የሁሉም ኢትዮጵያዊ ኃላፊነት መሆን ይገባዋል ሲሉም መልእክታቸውን አስተላልፈዋል።